ያው ዛሬ እንግዲህ የመጣንበት አላማ መጀመሪያ በደንብ አስቀምጦልናል ጓዳችን። እኛም የምናደርገው ዛሬ በተቻለ መጠን እናንተ በእርግጠኛ ሁላችሁም ለዓላማ የመጣችሁ ናችሁ። ከአሁን በፊትም ለዓላማ እየሰራችሁ ያላችሁ ናችሁ። አሁንም ደግሞ ይህን ችግኛችንን አስለምደን የተሻለ ነገር በዚህ ዓመት የተሻለ በእናንተ ስም ይችን ፓርክ የምናደርጋት አሁን በእናንተ ስም ነው የምንሰይማት። ይሄ ራሱ ትልቅ ነገር ነው አይደል? በእናንተ ስም ነው የምንሰይማት። አንድም ችግኝ እንደማይጠፋ በእርግጠኛ ነው የምነግራችሁ። አተካከሏን አጠር አድርጌ ሀይላይት ትሰጣችኋለሁ ማለት ነው።